What up guys? Isani Zari Barigami Balila Titor Tamel Shemet Chalo Bazari Hitori Jilla Chemetot Garami video Ale He video Indeed Adragachu Bekalalu Malatam and Yonso Lisaro Yemichelona Berno Be affiliate link Bemetakam link short of a madrek Nazan Linkush Bemetakam Ganza Indeed Adragachu Make and Demetaraguno He Ganza Bitcoin Lunch by Bitcoin Amakaninet Ganza Multicabal Chalachu በPayPal account link creation እንደምታደርጉ ሳይቻችሁ በPayPal ትችላላችሁ ከዛ ባለፈ Payoneer ማለ እና Airtime ማለ የሞባይል ካርድ ማለት ነው የሚገርም ዌብሳይት ነው የዌብሳይቱ ስም exe.io ይባላል ለመጀመሪያ ጊዜ አዲስ ስትሆኑ ሳይን አፕ ይላችኋል እኔ ኦሬዲ ሳይን አፕ ስላደረኩኝ እኔ ጋር አሁን ሎግ አውት ነው የሚለኝ እናንተ ሳይን አፕ ትሉታላችሁ ሳይን አፕ እንዳላችሁት እንደዚህ አይነት ዳሽቦርድ ይመጣላችኋል add this corner to the profile metal better knowledge a son by match on where their profile are to go on that one so profile are to go to the zenith page metal is your first name last name address one address to not city state as the balachu zip code milole post as at and put out in task and talachu can't relay young little just in the record itopia manna itopia million tamar talachu because I'm a metal phone number by mask but አካውንቱን ሬዲ ታረጋግላችሁ ለቢሊንግ አድሬሳችሁን እንደዚህ አድርጋችሁ ሬዲ ታረጋግላችሁ ከዛ በመቀጠል እዚህ ጋር የክፍያ ሜተድ አለ PayPal አለ Bitcoin አለ Payoneer አለ Airtime አለ Airtime ከሆነ ከ3 ዶላር ጀምሮ withdraw ማድረግ ትችላላችሁ 3 ዶላር ማለት በእኛ 100 ብር አካባቢ ነው ወደ 3 ዶላር የ100 ብር ካርድ ማለት ነው ከ3 ዶላር ጀምሮ payout ማድረግ ትችላላችሁ ማለት ነው ከዛ በመቀጠል ሌላኛው አሪፍ ሜተድ Bitcoin አለ Bitcoin ቀላል ያለ ነው ማለት PayPal ክሬት ስታደርጉ ብዙ አይነት ፕሮሰሶች አሉ Bitcoin አድሬስ ግን የትም ሀገር ሆናችሁ ኢትዮጵያ ውስጥም ሆናችሁ የትም ሀገር ብትሆኑ በBitcoin online መገበያየት Bitcoinን መጠቀም ትችላላችሁ ማለት ነው የBitcoin wallet address create ማድረግ በጣም ቀላል የሆነ ነገር ስለሆነ Bitcoinን ብትመርጡ ለpayment method እኔ አሪፍ የምለው እሱ ስለሆነ እሱን ትችላላችሁ ከዛ ባለፈ የሞባይል ካርድም ፈልጋለን ካላችሁ Airtimeን መጠቀም ትችላላችሁ እዚህ ጋር ቢትኮይን ከመረጣችሁ የቢትኮይን ዋሌት አድሬሳችሁን እዚህ ጋር ታስቀምጣላችሁ ሌሎችንም የምትመርጡ ከሆነ ግን ኢሜይላችሁንም ታስቀምጡለት ከዛ ሴቭ ትሉታላችሁ ፕሮፋይላችሁ ሴቭ ይሆናል ማለት ነው ያንን ካደረጋችሁ በኋላ የምታደርጉት በቀጣይነት አሁን ለምሳሌ እኔ ገንዘብ ማግኘት የምፈልገው ይሄኛው ቪዲዮን በዚህ ቪዲዮ ሾርት በማድረግ ማለትም ያንን ዌብሳይት ስትጠቀሙ ምንም የተለየ ማለት የተጋነነ ሌላ እንትን ነገር የለውም የናንተን የራሳችሁን ቪዲዮ ሰው እንዲያደርጋችሁ ግን ገንዘብ ሜክ ማድረግ ይችላል ለምሳሌ አሁን እኔ የቴሌግራም ቻናላችሁ ሊሆን ይችላል የዩቲዩብ ቻናል ይሆነ በቃ ሊንክ ያለው ነገር ኮፒ ሾርት በማድረግ የምትጠቀሙበት ለምሳሌ ነው አሁን የዚህ ቪዲዮ ሊንክ በመጠቀም ገንዘብ ማግኘት ብፈልግ እዚህ ጋር ቪዲዮ ጋር መጣለው እቺ ሊንክ አለች እቺኛው ሊንክ ኮፒ በማድረግ ወደ ዌብሳይቱ ሄዳለው ከዛ በመቀጠል ክሬት ሊንክ የሚላለ ክሬት ሊንክ የሚለውን ስጫነው ፔስት long url ይላል ረጅም url እዚህ ጋር ተሰጥቷላችሁ ማለት የእናንተ url ታስቀምጣላችሁ ከዛ create ትሉታላችሁ create እንዳላችሁት እዚህ ጋር አሳጥሮ ያመጣዋል እንደምትመረከቱት ይሄ ሊንኩን ሾርት አድርጎ እሱ ይሰጣችኋል ይሄን ሊንክ ለሰዎች ሊሆን ይችላል ሌሎች ሶሻል ሚዲያዎች ላይ ሼር በማድረግ ሰዎች ያን ሊንክ ለነክተውት ሲያዩት የእናንተ ቪዲዮ ገብተው ሲያዩ ገንዘብ ታገኛላችሁ ማለት ነው ለምሳሌ አክል እኔ አሁን እዚህ ጋር ፔስት አድርጌ ላሳያችሁ ምን እንደሚመጣ ይሄን ሊንክ ሰዎች ሲጠቀሙ ቀጥታ ይሄን ሊንክ እንደነኩት የሚመጣላችሁ እንደዚህ አይነት ፔጅ ነው ኮንቲኒው የምትል በተን ተመጣለች ኮንቲኒው የምትለውን በተን በመጫን ቀጥታ ይሄንን በተን እንደተጫኑት ወደ ዩቲዩብ ቪዲዮ ይወስዳችኋል ማለት ጀስት ይሄኛው ፔጅ ብቻ ሰዎች አይተውት ከዛ ቀጥታ ወደ ዩቲዩብ ፔጅ ይወስዳችኋል ዩቲዩብ ላይ ገብተው ትክክለኛውን ኦሪጅናሉን የኔን ቪዲዮ እዛ ከዩቲዩብ ላይ ኮፒ ያደረኩትን ያገኛሉ ማለት እና ይሄንን ስቴፕ ብቻ በመጠቀም እዚህ ጋር ሰከንድ ይቆጥራል ሰከንዱ 5 6 ሰከንድ አለ 6 ሰከንድ እንደጨረሰ ጌት ሊንክ የሚል ይመጣል ጌት ሊንክ የሚለውን ሰዎች እንደተጫኑት ቀጥታ ኦሪጅናሉ የሆነውን የኔን የቀድሞ እዚህ ጋር ኮፒ ያደረኩት የዩቲዩብ ቪዲዮ አለ እሱን ያመጣላቸዋል ማለት ነውና ያቺን ስቴፕ ብቻ በማድረግ ነው ገንዘብ ማግኘት የምትችሉት እኔ በዩቲዩብ ሊንኬን ያሳየዋችሁ እናንተ የፈለጋችሁትን የቴሌግራም ሊሆን ይችላል ሌላ ሊንክ ይኖራችኋል እነሱን በማድረግ ሌሎች ሰዎች እንዲያዩት በማድረግ ገንዘብ ማግኘት ይችላሉ የገንዘብ ፔ እንትኑ ላሳያችሁ እዚህ ጋር ለምሳሌ ሬቱ የዩናይትድ ስቴትስ የሚኖሩ ወይም አሜሪካ የሚኖሩ 1000 ሰዎች ይሄን ሊንክ ተጠቅመው
ቢያዩ ቪዲዮአችሁን ወይ ደግሞ ይሄን ሾርት ሊንክ ቢጠቀሙ ቢያዩት ፐር ቪው ነው የሚከፍላችሁ $10 ይሰጣችኋል ዩናይትድ ስቴትስ የሚኖር ወይ ቪፒኤን ተጠቅመውም የሆኑ ሰዎች እንዲያዩላችሁ ማድረግ ትችላላችሁ የዩናይትድ ስቴትስ ቪፒኤን ተጠቅመው ቨርቹዋል ፕራይቬሲ ኔትወርክ ተጠቅመው ሊንካችሁን ገብተው ቢያዩ በ1000 ሰው $10 ይሰጣችኋል እንደ ሀገሩ ይለያያል ዩናይትድ አረብ ኤሚሬት ይላል $9 ምናምን ይላል እስከታች ድረስ አለ እዚህ ጋር ከነዚህ ሀገሮች ውጭ ያሉት ደግሞ ኢትዮጵያንም አካቶ እንዳለ $2 እስከ $2.5 ይሰጣቸዋል ማለት ነው በ1000 ሰው ይሄን ሊንክ ሲያይ የዛ ያለ ገንዘብ ማግኘት ይችላል ዊዝድሮ ሊሚቱ እዛ ጋር እንዳያጁት ከ$5 ጀምሮ ነው just 1000 ሰው ማየት አይጠበቅበትም $5 ከሞላላችሁ በPayPal በBitcoin ምናም ትችላላችሁ $3 ደግሞ ካላችሁ በሞባይል ካርድ አውት ገንዘባችሁ ማውጣት የምትችሉበት ሜትር ነው አርግጠኛ ነኝ ቪዲዮን ተወዱታላችሁ ብዬ አስባለሁ በጣም ቀላል ነው ማንንም ሰው ሊሰራው የሚችልው ነገር ነው በዚህ አይነት አማካኝነት መጠቀም ትችላላችሁ እዚህ ጋር እንደምትመለከቱት PayPal አለ Payoneer አለ Airtime አለ እነዚህን በማድረግ እነዚህ ነገሮች መጠቀም ትችላላችሁ Facebook ላይ ሊንኩን ፔስት ያደረጋችሁ በዚህ ሜትር ትችላላችሁ እርግጠኛ ነኝ ቪዲዮን ወዳችሁታል ብዬ አስባለሁ ቪዲዮን ከወደዳችሁት ላይክ ማድረግ እንዳለባችሁ አትርሱ ላይክ በማድረግ እኔን ማገዝ ትችላላችሁ ከዛ ባለፈ ጥሩ አስተያየቶች እየጠብቃለሁ ኮሜንት ላይ ለሌላ ጊዜ በቀጣይነት ቪዲዮ እንድሰራ አስተያየታችሁን ኮሜንት ላይ አስቀምጡልኝ ወዳችኋለሁ ከዛ ባለፈ ደግሞ የኔን አሁን ሾርት ያደረኩት ሊንክ ይሄን ሊንክ ዲስክሪፕሽን ላይና ኮሜንት ላይ አስቀምጥላችኋለሁ ጀስት ምንም ከእናንተ የሚጎል ነገር ስለሌለ ሊንኩን ከፍታችሁት በማየት ይሄንን ቪዲዮ 1000 ሰው ቢያዩ እኔ ጋር ፕሮፋይሌ ላይ $4 አካባቢ አለ 1000 ሰው ቢያዩ $5 ይደርሳል ያው አሪፍ ይሄዳል ኢትዮጵያ ውስጥ ከሆነ ከ$2 ጀምሮ ስለሆነ የሚሰጠኝ $5 ይደርሳል ዊዝድሮ ማድረግ ይችላል በቢትኮይን ማለት ነው እርግጠኛ ነኝ ያው በእንደዚህ አይነት መንገድ እኔን ሰፖርት ማድረግ ትችላላችሁ ያው የምትተውት ሰዎች ቪዲዮን ከወደዳችሁት እንደዚህ በማድረግ እኔን ማገዝ ትችላላችሁ እኔ ቀደም እንዳሳያችሁ ኮንቲኒው ብላችሁ 6 ሚኒት ከቆጠረ በኋላ ጌት በማድረግ እኔን ሰፖርት ማድረግ ትችላላችሁ ከፈለጋችሁ ብቻ ነው ይሄንን በማድረጋችሁ አመሰግናለሁ ወዳችኋለሁ በእርግጠኝነት ቪዲዮን ወዳችሁታል ብዬ አስባለሁ በሌላ ቪዲዮስ እንገናኝ ሰላም ቆዩልኝ ባላችሁበት ጤና ሰላም ይሁንላችሁ ቻው